ነገሌ ከተማ ነዋሪዋ ከሰሞኑን በተከሰተው ግጭት ሕፃናት ጭምር ከፍተኛ መረበሽና ጭንቀት ውስጥ መግባታቸውን ታስረዳለች። አሁን የሚያሰጋው በቀረው ልጆች ላይ በቀረው ዘመር ላይ ስለሆነ በጣም ብዙ ችግር እየደረሰብን ያለ ሕፃናት ራሳቸውን ስተው ነው ያሉት። በአሁን ሰዓት አይምሯቸው ተነክተው ነው ያሉት። ያንን እያዩ ሕፃኖች እየተሰቃዩ ነው ያሉት። ለማና ቤት እንደሚባል ያንን አይቶ አንድ ልጅ አሁን ባለፈው የኛን አይቶ የደነቀውን መሰቀል አይቶ ደንግጦ ቤት ገብቶ ተሰቅሎ ራሱን አጠፋ። የ11 ዓመት ልጅ በቃ ሕፃኖች ራሱ እስከዚህ ደረጃ ደርሰዋል። እና ብዙ ጉር ነው ያለው።